ቻት ጂፒቲ የሚባል ነገር ከመጣ በኋላ ሰዎች ለኤአይ ያላቸው አመለካከት ተቀይሯል። ኤአይ የሰው ልጅ ተካ ይሆን? አብዛኛው ስራ በኤአይ ነው የሚሰራው። የትኛውን ልጠቀም? ምንድነው መጠቀም ያለብኝ? አንድ እውነት አለ። ኤአይ የሰው ልጅ ሪፕሌስ አያደርግም። ኤአይን የሚጠቀሙ የሰው ልጆች ግን ሌላውን ሰው ሪፕሌስ ማድረግ ይችላሉ። በዚህ በዲጂታል ዘመን ያሉትን የኤአይ ቱሎች በስነ ስርዓት መጠቀም የማትችሉ ከሆነ በጣም በቅርቡ ኤአይ በሚጠቀሙ ሰዎች ሪፕሌስ ልትደረጉ ትችላላችሁ። በዛሬው ቪዲዮ ሰዓታችሁንና ኢነርጂያችሁን የሚቆጥቡላችሁ በጣም በፍጥነት እንድትጓዙ የሚያደርጓችሁን 9 የኤአይ ቱሎች እነግራችኋለሁ። ኢንፋክት የዚህ ቪዲዮ አብዛኛው ነገር የተጻፈው በኤአይ ነው። የአብዛኞቹን ኤአይ ሊንኮች ከስር ዲስክሪፕሽን ላይ አስቀምጥላችኋለሁ። እንጀምር። እዚህ ቻናል አዲስ ከሆናችሁ ቁም ነገር ለማየት የምትመጡ ሰዎች ከሆናችሁ ሰብስክራይብ በማድረግ ፋሚሊ ነው። የመጀመሪያው የሚሆነው ጉግል ባርድ ነው። ጉግል ባርድ ጉግሎች ለቻት ጂፒቲ መልስ ብለው ያዘጋጁት ቻትቦት ነው የሚመስለው። አብዛኛውን የቻት ጂፒቲ ፈንክሽናሊቲ ነው ያለው፣ ግን በጣም የተለየ የሚያደርገው መሰላችሁ ዳይሬክትሊ ከኢንተርኔት ጋር አክሰስ ያደርጋል። ያው ማለት ጉግል ላይ ሰርች የምታደርጉትን ነገር በሙሉ ባርድ ላይ አክሰስ ማድረግ ትችላላችሁ። ለምሳሌ ቻት ጂፒቲ ላይ ሄዳችሁ ሌተስት ኢንፎርሜሽን ብትጠይቁት 2023 ላይ ሌተስት የሚባለው የዛሬ ወር የወጣ መረጃ ብትጠይቁት አያውቅም፣ አፕዴት ስላልተደረገ ማለት ነው። ጉግል ባርድ ግን ኤቭሪቲንግ አክሰስ አለው። ከዛ ተጨማሪ ሊንኮችን ሰጣችሁት፣ ለምሳሌ አርቲክል ወይም ዌብሳይት ወይም ሰምቲንግ የሆነ ሊንክ ሰጣችሁት፣ እሱን ሰምራይዝ አድርጎ ሊሰጣችሁ ይችላል። ጥያቄዎች ካሏችሁ ከዛ ላይ ሊመልስላችሁ ይችላል ምናምን። ከዛ በተጨማሪ ደግሞ ለእያንዳንዱ ለሚሰጣችሁ ኢንፎርሜሽን ሪፈረንሶችን ኢቨን ዌብሳይቶችን ሪከመንድ ያደርጋችኋል። እነዚህ ነገሮች ከቻት ጂፒቲ የሚለዩት ናቸው። ጉግል ባርድ አክቹዋሊ እንደሚሰጠው ፈንክሽናሊቲ የሆነ ፓርቱ ፔድ መሆን ነበረበት፣ ግን 100% ፍሪ የሆነ ቻትቦት ነው። ከዛ በተጨማሪ የማይሰራባቸው ሀገራት ነበሩ። ለምሳሌ ኢትዮጵያ ላይ አይሰራም ነበር፣ በቪፒኤን ነበር የምንጠቀመው። አሁን ግን ዳይሬክትሊ አክሰስ ማድረግ ትችላላችሁ። ማንኛውም አይነት ጥያቄዎች ካሏችሁ ዳይሬክትሊ ሄዳችሁ ብዙ ዌብሳይቶችን ሪሰርች ከማድረግ ብዙ ብሎጎችን ከማንበብ ዳይሬክትሊ ጉግል ባርድ የምትጠይቁት ራሱ መልሱን ከነ ሪፈረንስ ዌብሳይቶች ይሰጣችኋል። ሁለተኛው ኤአይ ቱል ስፔሻሊ ደግሞ ለኮንቴንት ክሬተሮች betoch.ai ይባላል። ቤትኦቨን አንድ ላይ ቤቶቨን ይሆናል። ቤቶቨን ነው ሚውዚክ ጂኒየስ። ምንድነው ይሄኛው ኤአይ የሚያደርግላችሁ መስላችሁ? አብዛኛው ኮንቴንት ክሬተር በጣም ስትረግል የምናደርገው ነገር ኮፒራይት ፍሪ የሆኑ ሚውዚኮችን ማግኘት ነው። ለምሳሌ ዩቲዩብ ላይ፣ ቲክቶክ ላይ፣ ኢንስታግራም ላይ ለምንጠቀማቸው ቪዲዮዎች በሙሉ እነሱን ሳውንዶች ማግኘት ሁሌ በጣም የሚያስቸግር ነገር ነው እና ይሄኛው ኤአይ ልክ ሬጅስተር አድርጋችሁ ከገባችሁ በኋላ ይጠይቃችኋል። ብዙ ጀነሮችን ያስመርጣችኋል። ለምሳሌ ኤሌክትሮኒክ ነው ወይ ሮማንቲክ፣ ለስለስ ያለ የጮኸ ምናምን ብዙ ጀነሮችን መርጣችሁ ትገባላችሁ። ከዛ የምትፈልጉትን ነገር ከጻፋችሁለት ወይም ፕሮምፕት ከሰጣችሁት በኋላ በእናንተ ፍላጎት ብዙ ኦፕሽኖችን ይሰጣችኋል። ከፍታችሁ ማዳመጥ ትችላላችሁ። ኢቭን ኤዲት ማድረግ ይቻላል። ሳውንዶቹን የሆነ ፓርት ላይ መቁረጥ፣ ማስረዘም፣ ማሳጠር እንደፈለጋችሁ ፍሌክሲብል ማድረግ ትችላላችሁ። አሁን አብዛኛው ሰው ይሄንን ቼክ ሲያደርገው ጥያቄ የሚፈጥርበት ነገር ዩቲዩብ ላይ ብንጠቀመው ኮፒራይት ፍሪ ነው ወይ የሚል ነው። ከዚህ ኤአይ የወሰድነውን ሳውንድ እኛ ራሳችን ተጠቅመንበት ምንም ሳይሆን ኮፒራይት ክሌም ሳይደረግበት አልፈዋል። ስለዚህ የፈለጋችሁትን ሚውዚክ ለየትኛውም አይነት ቪዲዮ የሚሆን ባክግራውንድ ሚውዚክ ሊሆን ይችላል። ፕለስ ደግሞ እንደዚህ ቮይስ ኦቨር የሌላቸውን በሚውዚክ ብቻ የሚሰሩ ቪዲዮዎችን መስራት የምትፈልጉ ከሆነ betoven.ai ላይ ገብታችሁ የፈለጋችሁትን ሚውዚክ መስራት ትችላላችሁ። ቤዚክ እና ፔድ የሆነ ፕላን አለው፣ ግን ቤዚኩ በቂ ነው። ምንም ወደ መክፈል የሚያስኬድ ነገር የለም። ፎር ፍሪ የፈለጋችሁትን አይነት ሚውዚክ አክሰስ ማድረግ ትችላላችሁ። ሶስተኛው ኢንተረስቲንግ ኤአይ tom.app ይባላል። ይሄኛው ተማሪዎችን ብትሆኑ አስተማሪዎች፣ የትኛውም ፕሮፌሽን ላይ ያለ ሰው ፕሬዘንቴሽን የምታዘጋጁ ከሆነ ለምሳሌ በእኛ ማርኬቲንግ ኤጀንሲ ለብዙ ክላይንቶቻችን ፕሬዘንቴሽን እናዘጋጃለን እና ፕሬዘንቴሽን ማዘጋጀት በጣም የሆነ አሰልቺ የሆነ ፕሮሰስ ነው የሆነ ጊዜ ላይ እና ይህንን በጣም ነው ቀላል ያደረገው። ጀስት ትገባላችሁ፣ ፕሪፔር ፕሬዘንቴሽን ኦን ሶሻል ሚዲያ ማርኬቲንግ ብላችሁ ብታስገቡለት ሁለት ቱሎችን ነው የሚጠቀሙ። አንደኛ ቻት ጂፒቲ ነው፣ ሁለተኛ ደግሞ ዴል ኢቱ ነው፣ ኢሜጅ ጀነሬተር ማለት ነው። ስለዚህ ኢሜጁን ከዴል ይወስዳል፣ ቴክስቱን ደግሞ ከቻት ጂፒቲ ይወስድና ሙሉ ፕሬዘንቴሽን ይሰጣችኋል። ፕሬዘንቴሽኑ ይሰጣችሁ ቶኪንግ ፖይንቶች ይኖሩታል፣ ለስፒከሩ ታይትሎች፣ ሄድላይኖች፣ ምንም የሚቀረው ነገር የለም። የተሟላ ፕሬዘንቴሽን ነው የሚሰጣችሁ። ያው የተወሰነውን ነገር እናንተ ከስተማይዝ ማድረግ ሊኖርባችሁ ይችላል፣ ግን አብዛኛውን ሃርድ ወርክ ፍሬምወርኩን ምናምን ጨርሶ ነው የሚሰጣችሁ። እዚህኛው ኤአይ ላይ ያለው ብቸኛው ፕሮብለም ምንድነው? ኤክስፖርት ማድረግ ከፈለጋችሁ በፒዲኤፍ ኤክስፖርት ስታደርጉት ፔድ ነው የሚጠይቃችኋል ክፍያ። ተምሮ የምታደርጉት ዋና ፍሬምወርኩን ከሰራላችሁ ኮንቴንቱን ከጨረሳላችሁ ብድግ እያደረጋችሁ ፕሬዘንቴሽን ላይ እንዳዲስ ሰሩታላችሁ በራሳችሁ መልኩ ማለት ነው። አራተኛው አሜዚንግ ቱል ፒዲኤፍ ጂፒቲ ይባላል። ይሄኛው ቱል ምንድነው የሚያደርግላችሁ? ዌብሳይቱን ከከፈታችሁት በኋላ የፈለጋችሁትን ፒዲኤፍ መጽሐፍ ሊሆን ይችላል፣ አርቲክል፣ ኤኒቲንግ ወስዳችሁ አፕሎድ ታደርጉታላችሁ። ከዛ ከፈለጋችሁ ሰመራይዝ ማድረግ፣ ስቶሪ መጠየቅ፣ ኪ ፖይንቶቹን ኮት ከፈለጋችሁ
ለምሳሌ ሰምራይዝ አድርጋችሁ ማንበብ የምትፈልጉት መጽሐፍ ካለ ጀስት መጽሐፉን አፕሎድ ታደርጉለትና በ4 በ5 ፓራግራፍ ሰምራይዝ አድርግልኝ ትሉታላችሁ። በ4 በ5 ፓራግራፍ ሰምራይዝ አድርጉ ይሰጣችኋል። ከዛ በተጨማሪ መሀል ላይ ጥያቄ ለምሳሌ ስቶሪ ቢሆንና እገሌ እዚህ ቦታ ላይ ያጋጠሙ ነገር ምንድነው ብላችሁ ረስታችሁ የሆነ ነገር ብትጠይቁት ሙሉ ኢንፎርሜሽኑ ፌች አድርጉ ይሰጣችኋል ማለት ነው። ያው ኦፍ ኮርስ የሚወስደው ቋንቋ እንግሊዘኛ ነው። ያው የአማርኛ መጽሐፍ ታስገቡለት ትክክለኛ ኢንፎርሜሽን ላይሰጣችሁ ይችላል ወይም ላያነበው ይችላል። ለእንግሊዘኛ መጽሐፍቶች ግን እጅግ በጣም አኩሬት ነው። እኔ እንደውም አንዳንድ መጽሐፍቶች ላይ ሪቫይዝ ማድረግ የሚፈልጋቸው ቶፒኮች ነው። ለምሳሌ እንደ 48 ሎስ ኦፍ ፓወር አይነት መጽሐፍቶች አንዴ አንብባችሁ ልሸመዷቸው አትችሉም። በየጊዜው የሚያስፈልጓችሁ ነገሮች ይኖራሉ አይደል? ከዛው ስለዚህ መጽሐፉን አፕሎድ ታደርጉለታላችሁ፣ ሩሎቹን ይዘረዝርላችኋል ማለት ነው። ከዛ ሩሎቹን ታዩታላችሁ። በደንብ ደግሞ እንዲብራራ የምትፈልጉት ሩል ካለ ከዛ መካከል ይሄኛውን አብራራልኝ ትሉታላችሁ፣ ይጽፍላችኋል ማለት ነው። ይሄኛው በጣም ላይፍ ሴቨር ነው፣ ስፔሻሊ ደግሞ ሪሰርች ለምትሰሩ ሰዎች። አምስተኛው ቱል አዶቤ ኢንሃንስ። ይሄኛው በጣም አሜዚንግ ነው። አሁን ሳውራ በዚህ ማይክ ነው ሪካርድ ማድረገው። ስለዚህ ፕሮፌሽናል ማይክ ነው። ድምጹን በስነ ስርዓት ኮንደንስ ያደርገዋል፣ ባክግራውንድ ድምጽ ያጠፋል ምናምን። ይሄንን ትቼ በስልክ የማይክ ሪካርድ ባደርግ ከዚህ የተለየ ድምጽ ነው የሚወጣው። አዶቤ ኢንሃንስ ምንድነው የሚያደርገው? ልክ በሚያስተጋባ ሩም ላይ ሆናችሁ ሪካርድ ያደረጋችሁትን ሳውንድ ስታስገቡለት ባክግራውንድ ላይ ያለውን ድምጽ ያጠፋዋል፣ ኢኮውን ያጠፋዋል። ጀስት